ሃሌሉያ ሃሌሉያ ዛቲ እቲ ማርያም ማህደረ መለኮት እንተ ተሰምየት ሰንበተ ክርስቲያን በከመ ይቤ ዳዊት በመዝሙር አንሳይኩ አይንት የመንገል አድባር አድባረ ድሁሃን ተሰምየት ዛቲ ይእቲ ቅድስት ድንግል ተአቢ እምኩሉ ፍጥረት ኢያውአያ እሳተ መለኮት ባህል በቤተልሔም የጾመ ፍልሰታ የመጀመሪያው መዝሙር ወይብሉ ኩሎሙ ነው። ሁለተኛው መዝሙር ዮምን ወድሳ ነው። በቤተልሔም ወይብሉ ኩሎሙ ለእመኮና አይደለም። ዛቲ እቲ ማርያምን በመዝሙርነት አይሏትም። በጎንደር ግን የመጀመሪያው ዮምን ወድሳ ሁለተኛው ዛቲ እቲ ማርያም ነው። በጎንደር ነሐሴ 5 ቀን እሁድ የዋለ እንደሆነ ወይብሉ ኩሎሙን በለመኮነ መዝሙርነት ይሉታል።